حسد እነዚህ ምስሎች የህወሃት ኃይሎች ተሸንፈው ሲመለሱ ያሳዩም ከራያ ዘቦ ወደ አፋር ለመግባት የሞከረው የህወሃት ኃይል ተመቶ ተመልሷል ከሚል ጽሑፍ ጋር ፌስቡክ ላይ የተለጠፉት ምስሎች ስህተት ናቸው። መረጃ ቲቪ በሚል የፌስቡክ ገጽ ላይ የተለጠፈው ልጥፍ የህወሃት ኃይሎች ተቆጣጥሯቸው የነበሩት በያሉና እዋ ወረዶች ሙሉ ለሙሉ ነጻ መውጣታቸውን ይገልጻል። ከዚህም በተጨማሪ በልጥፉ ላይ በቆቦ ዙሪያ ያሉ የአርሴማ ተራሮች ብሎም የቆቦ ከተማ ከፌደራል ፖሊስ ከመከላከያ ሰራዊትና ከመላው ልዩ ኃይሎች ጋር በመናበብ ሙሉ ለሙሉ ነጻ ወጥተዋል ብሏል። የጉና ተራራ በአስክሬን ተሞልቷል የሚል ጽሑፍም ከምስሎቹ ጋር አብሮ ተያይዟል። በኢትዮጵያ መንግስትና በህወሃት ኃይሎች መካከል እየተደረገ ያለው ጦርነት እንዲቆምና ተኩስ አቁም እንዲደረግ የዓለም አቀፉ ማህበረሰብ ቢጠይቅም ጦርነቱ እስካሁን ቀጥሏል። 2013 ዓ.ም ጥቅምት ወር ላይ በትግራይ ክልል የተጀመረው ጦርነትም የህወሃት ኃይሎች ወደ አጎራባች ክልሎች ከተንቀሳቀሱ በኋላ ጦርነቱ ከትግራይ ክልል አልፎ ወደ ሌሎች የአገሪቱ ክፍሎች ተስፋፍቷል። ዩንና መረጃ ቲቪ በተሰኘው የፌስቡክ ገጽ ላይ የተለጠፉት እነዚህ አራት ምስሎች ከጦርነቱ ጋር የሚያያዙ አይደሉም። የጎግል ሪቨርስ ኢሜጅ ሰርች ውጤት እንዳሳየው እነዚህ ምስሎች ከዚህ በፊት ሌሎች ጉዳዮችን ለማሳየት ተለጥፈው የነበሩ ናቸው። የመጀመሪያው ምስል ጃንዋሪ 28 2021 የብሪታንያው ዘ ታይምስ ጋዜጣ የሩሲያ የሚሳኤል ሲስተም በአሜሪካ ከሊቢያ እንዲወጣ ተደረገ ከሚል ርዕስ ጋር በሰራው ዘገባ የተጠቀመው ነው። ሁለተኛው ምስል ማርች 29 2021 ላይ ዶን ኒያብ ቪየትናም በተሰኘ ድረገጽ ላይ ከዩክሬን ጦርነት ጋር ተያይዞ የወጣ ምስል ነው። ሶስተኛው ምስል ደግሞ መካነ ሰላም ሚዲያ በሚል የፌስቡክ ገጽ ላይ በጁላይ 21 2021 በትግራይ ክልል ልዩ ኃይል አስገድዶ መድፈር የደረሰባቸው ከ20 በላይ የአፋር ሴቶች ደሴ ሆስፒታል ሕክምና እየተደረገላቸው ነው ከሚል ጽሑፍ ጋር ተለጥፎ ነበር። አራተኛው ምስል እንዲሁ ኦገስት 15 2021 ላይ አዲስ ፖስት በተባለ የፌስቡክ ገጽ ላይ መከላከያ ሰራዊት አድግራት ከተማን ተቆጣጠረ ከሚል ጽሑፍ ጋር ተለጥፎ ነበር። ፔሳቼክ ከራያ ዘቦ ወደ አፋር ለመግባት የሞከረው የህወሃት ኃይል ተመቶ ተመልሷል ከሚል ጽሑፍ ጋር ፌስቡክ ላይ የተለጠፉት ምስሎችን መርምሮ ሐሰተኛ መሆናቸውን አረጋግጧል። ኢፋክት ቼክ ባሻም ቲቪና በፔሳቼክ ትብብር የቀረበ ነው።